በዚህ ሳምንት በ120 ፕላስ ያዶዋ ድርስ ታስቢ ያ የጀግንነት አለ የአንድነት አለ የሰላም አለ የመስዋዕትነት አለ እነዛ ሁሉ በከርስ ገጫቸዋል ክርስቶስ ከመቃብር ወዙንም ክብሩንም ጠብቆ የሚሄደው ትክክለኛ መተላለፊያና መሰራጫ መንገዱ የኢትዮጵያ ቴሌቪዥን መሆኑ ጥርጥር የለውም አይ ቶናው ዝራፎንዱ ዝራፎንዱ እንዴ አምቢ አጃፈረኝ የጤፍ ነው ንጋሻው ነው ያን እንዳለ ነው ያለው ካለሩ ሌላ ነው አንተ ማን የሚለውን ጠየቀሽ ቀለሙን አሬ በዛ ብርቦታ ደማቅ ነው ፈዛዛ ደማቅ ጎመን የራሱ ከለር ጎመን ነው አረንጓዴ የራሱ አረንጓዴ ነጭ ነው ነጭ አይደል እንዴ ያለ ድንገት ነው ጦሩ መጥቶ የሰፈረው በሙሉ ድንኳን ብቻ ነበር የሁሉም ኢትዮጵያ ብቻ ነበር ነበር እሁድ ከ7 እስከ 11 ሰዓት ይጠብቁን።